አትሌቶቻችን ለጀግኖች አትሌቶቻችን አቀባበል እያደረግን ያለንበት ሁኔታ ነው ያለው። ተወዳጅ አትሌቶቻችን አሁን ከዋናው ከጊዮርጊስ ተነስተው ወደ ቻርተር ጎዳና ወደ ታች እየወረዱ ይገኛሉ። እንደምታዩት እጅግ በጣም ደስ የሚል አቀባበል ነው። ያምራል እና ለተሰንበት ሁላችሁም አትሌቶች በፈረስ ሁሉ ታጅቧል። በጣም ደስ የሚል አቀባበል። እንኳን ደስ አለን፣ እንኳን ደስ አለን፣ እንኳን አብሮ ደስ አለን። ጀግኖች አትሌቶቻችን አኩርተውናል። እኛም ኮራን በእናንተ እኛም ኮራን